ሰላም lesson 4 reporting services እና ማርክ የሚለው ኮርስ ላይ ነን። ዛሬ reporting services ላይ ፓራሜተር እንዴት እንደምናስገባ በሲምፕል ኤግዛምፕል እናያለን። የምንሰራው ሪፖርት አድቬንቸር ወርክስ ላይ ዳታቤዝ ላይ ያለው አንድ ሴልስ ኦርደር ሄደር የሚል ቴብል አለ። እሱ ላይ በእያንዳንዱ ቴሪቶሪ ምን ያህል እንደተሸጠ ምን ያህል መቼ እንደተሸጠ የሚያሳይ ቴብል አለ። እሱን በቴሪቶሪ እዚህ ጋር ድሮፕ ዳውን አለ። ሊስቶች ቴሪቶሪ ሊስት ይኖረኛል። እሱ ላይ የምፈልገውን ቴሪቶሪ ፒክ አድርጌ እዛ ሚኒመም ኦርደር ሹታውን ሴት አደርጋለሁ። ከዛ ቃኑንም እዚህ ጋር መርጠና የምፈልገውን ሪዛልት ማግኘት ይችላል ማለት ነው። ስለዚህ ዛሬ ፎከስ የምናደርገው ሲምፕል ሪፖርት እንሰራለን እና እዚህ ከላይ ያሉትን ፓራሜተሮች እንዴት ሴትአፕ እንደምናደርግ እናያለን። በሰመራይዝ ለማድረግ የምናያቸው ፓራሜተሮች ድሮፕ ዳውን፣ ከዛ ፍሎት ይሄ ዳታ ታይፕ ነው። ነምበር እንዴት እንደምናስገባ እናያለን። ከዛ ሶስተኛ ቀን እንዴት እንደምንመርጥ እናያለን ማለት ነው። እዚህ መጀመሪያ ዳታቤዙ ላይ እንሂድ። ቴሪቶሪ የሚል ኩዌሪ አለኝ እዚህ ኦልሬዲ ጻፍኩት። ሰሌክት ቴሪቶሪ አይዲ ኔም ሴልስ ቴሪቶሪ። ከዛ ሪፖርታችን የሚጠቀመው ኩዌሪ ኦርደር ዴት ቴሪቶሪ ኔም እና ቶታል ዲው ከሴልስ ኦርደር ሄዳ እዚህ ጋር እንደምናየው አድቬንቸር ወርክስ 2019 ነው። እዛ ከቴሪቶሪ ጋር ኢነርጂ እናደርጋለን። እዚህ ጋር ዌር ኮንዲሽኑ ላይ ፓራሜትሮቹን ሴት አደርጋለሁ ማለት ነው። ቴሪቶሪ አይዲ፣ ሚኒመም ኦርደር ቶታል እና ሚኒመም ኦርደር ዴት ፊልተር ማድረግ ይችላሉ ማለት ነው። ስለዚህ ሪፖርት ቢልደር ላይ ልሄድና ኦልሬዲ የሰራሁት ሪፖርት ስላለ ረን እናደርገው። ከዛ ይሄንን በኋላ እንደገና ክሬት እናደርጋለን ማለት ነው። ቴሪቶሪ ያሉትን ቴሪቶሪ ሊስቶችን ከዛ የምፈልገውን አስገባለሁ። ሚኒመም ኦርደር ቶታሉን እዚህ ማድረግ ይችላለሁ። ከዛ 2011 ወይንም እዚህ ጋር ካላንደሩን ክሊክ አድርጌ የምፈልገውን ቀን መምረጥ እችላለሁ። ከዛ ቪው ሪፖርት ሪፖርታችንን እንደዚህ እናያለን ማለት ነው። ስለዚህ ይህንን ፓራሜትር እንዴት ሴት እንደምናደርግ እናያለን ማለት ነው። ከዛ ኒው አዲስ ሪፖርት ክሬት ላድርግ። ቴብል ዳታ ሶርስ አድቬንቸር ወርክስ ሶርስ ልበለው። ዘኒው እዚህ ጋር የሰርቨራችንን ስም ሰጠዋለን። እዚህ ጋር የምፈልገውን ዳታቤዝ ፒክ አደርጋለሁ። ኦኬ ኔክስት እዚህ ጋር ዳታ ሴቲንግ ማለት ነው። ቅድም የጻፍኩት ሪፖርት ኩዌሪ አለ፣ እሱን ፒክ እናደርጋለን። ደብል ክሊክ እዚህ ባይ ዲፎልት አግሪጌት ላይ ሰም የሚለውን ፈንክሽን ይጠቀማል። ቁጥር ከሆነ ግሩፕ ማድረግ ስለማልፈልግ ይሄን ወደ ላይ እዛ ይሄን ወደ ታች አድርገው። ስለዚህ ኔክስት ሪፖርታችን እዛ ፊኒሽ። እዚህ ጋር ዳታ ሴት ይሄን ሪኔም እናደርገው ሴልስ ባይ እዚህ ጋር እንደምናየው ኦልሬዲ ኩዌሪው ላይ ፓራሜትር ስላለው ለምሳሌ ራይት ክሊክ ላድርገውና ኩዌሪ ብዬ ስገባ እዚህ ጋር ቴሪቶሪ አይዲ፣ ሚኒመም ኦርደር ቶታል እና ሚኒመም ኦርደር ዴት የሚለው ፓራሜትሮች ናቸው። እዚህ ሪፖርት ቢልደር አውቶማቲክሊ ፓራሜትሮቹን እዚህ ጋር ሴት ያደርግልኛል። ቴሪቶሪ አይዲ ቴክስት ቦክስ ባይ ዲፎልት ሁሉንም ታይፓቸውን ቴክስት ስለሚያደርገው ቴክስት ቦክስ ነው ፕሮቫይድ የሚያደርገው።
ስለዚህ ይህን መቀየር አለብን። መጀመሪያ ግን ቴሪቶሪ አይዲ ድሮፕ ዳውን ነው ማድረግ የምንፈልገው። እዚጋ ቅድም ያየነው ኩዌሪ ሪዛልት አለ። እነዚህን ሊስታቸውን ባይንድ ማድረግ ፈልጋለሁ። ስለዚህ ቴሪቶሪ አይዲ እዚጋ ፓራሜትር የሚለው ፎልደር ስር ያለኝን ፓራሜትሮች እንዳለ ማየት እችላለሁ። ከዛ በፊት ግን አዲስ ዴታ ሴት ክሬት ላድርግ። ቴሪቶሪ ዴታ ሴት ልበል። ዳታ ሶርሱ አድቬንቸር ወርክስ ዳታ ሶርስ ሲሆን እዚህ ጋር ኦልሬዲ ክሬት ስላደረግኩት እዛ ኩዌሪ ዲዛይነርን ክሊክ ላድርግ፣ ረን ላድርገው። ማየት ከቻልኩኝ ሰክሰስፉል ሆኗል ማለት ነው። ስለዚህ ኦኬ ቴሪቶሪ ዴታ ሴት አለ። ይህንን የዚህን ሪዛልት ይህን ወደ ድሮፕ ዳውን እንቀይረዋለን። ስለዚህ ቴሪቶሪ አይዲ የሚለው ላይ ፓራሜተርስ እዛ አቬለብል ቫሊዩስ የሚል አለ፣ ጌት ቫሊዩ ፍሮም ኩዌሪ የሚልም አለ። ስለዚህ መጀመሪያ ዳታ ሴቱን ፒክ አደርጋለሁ። እዚህ ጋር ዳታ ሴቱ ላይ እዚህ ኦን ዘ ሌፍት ሳይድ ላይ ያሉትን ዳታ ሴቶች እንደ ኦፕሽን ያመጣል። የምፈልገው ቴሪቶሪ ዴታ ሴትን ነው። ቫሊዩ ቴሪቶሪ አይዲ ነው የምፈልገው። ከዛ የሚታየው ቴክስቱ ደግሞ ኔሙ ይሁን። ቴሪቶሪ አይዲ ወደ ድሮፕ ዳውን ተቀይሯል። ስለዚህ ራይት ክሊክ ፓራሜትር ፕሮፐርቲስ። ሌላ ማስተካከል ያለብን ነገር አለ። ዳታ ታይፑ ቴክስት ነው ባይ ዲፎልት ቅድም እንዳልኳቸው። ስለዚህ ይህንን ወደ ኢንቲጀር ልቀይረው። ቴሪቶሪ አይዲ ኢንቲጀር ስለሆነ ማለት ነው። አቬለብል ቫሊዩስ ከኩዌሪ ነው። ዲፎልት ቫሊዩ የሚላለ ኖ ዲፎልት ቫሊዩ ባይ ዲፎልት ከሆነ ዩዘሩ የግድ መምረጥ አለበት ማለት ነው። ስለዚህ ኦኬ ልበል። ከዛ ሚኒመም ኦርደር ቶታል የሚለውን ከቴክስት ዳታ ታይፕ እዚጋ እንደምናየው ኦርደር ቶታሉ ቁጥር ስለሆነ ኢንቲጀርም ቁጥር ነው፣ ፍሎትም ቁጥር ነው። ግን ከገንዘብ ጋር የተገናኘ ስለሆነ ኦርደር ቶታል በሳንቲም ደረጃ ያሉ ቫሊዩ ስላለ ፍሎት እናደርገዋለን ማለት ነው። እዚህ ጋር ፕሮምፕት የሚለው እዚህ ጋር ሌብሉን መቀየር ከፈለጋችሁ you can change it here። ዝም ብለን ቴስት እንበለው። ስለዚህ እዚህ ጋር ቴስት ብሎታል አሁን። ስለዚህ ይህን ለማሳየት ያህል ነው። ስፔስ ላደርግበትና ወደ ነበረው ልመልሰው። ሚኒመም ኦርደር ቶታል። ከዛ ሚኒመም ኦርደር ዴትን ካላንደር ፒከር እንዲሰጥ አውቶማቲካሊ እዚህ ጋር ያሉኝ ቴክስት ቡሊየን ዴት ታይም ይላል። እዚህ ወደ ካላንደር ቀየር ነው ማለት ነው። ትንሽ እዚህ ጋር ሪፖርቱን እናስተካክለው። አላይመንቱን ወደ ሌፍት ልቀይረው። እዛ እያንዳንዱ ቫልዩ ወደ ሌፍት ልቀይራቸው። ዲፎልቱን ወደ ሌፍት። ከዛ እንደገና ይሄኛውን ወደ ሴንተር ላይ ላደርገው። ትንሽ ሪፖርቱን ረዘም ላደርገው። ስለዚህ እና ኦርደር ቶታል ቁጥሩን ወደ ዶላር ፎርማት በኮማ እየለየ እንዲያሳይ ላድርገው። ስለዚህ ይህንን ረን እናድርገው። እንደምናየው ቴሪቶሪያችን በቴሪቶሪ ሊስት ስፔሲፋይድ ሆኖ እዚህ ጋር ኖ ዲፎልት ቫልዩ ስላለ ዩዘሩ የግድ መምረጥ አለበት። አውቶማቲካሊ ሰሌክት ቫልዩ የሚል ኦፕሽን ያስገባልናል ማለት ነው። ፍራንስ ከዛ እዚህ ጋር ሚኒመም ሴት ማድረግ እንችላለን። ከዛ ቀኑን ፒክ ማድረግ እንችላለን። 2020 ላይ ስለሌለ ወደ 2010 እናደርገው። እዚህ ቴሪቶሪ ፍራንስ ኦርደር ዴት ከ8/19/2010 በላይ ያሉትን ሚኒመም ኦርደር ቶታል
ከ12000 በላይ ሆኑትን ያወጣልኛል ማለት ነው። 120,000 ላደርገው ሪፖርቱ እያነሰ ይመጣል ማለት ነው። ስለዚህ ዩዘሩ ማየት የሚፈልገውን ዳታ በፓራሜትር መሰረት ኦፕሽኑን ሰጠናቸው የሚፈልጉትን ሪዛልት ማግኘት ይችላሉ። ለምሳሌ ኖርዝ ኢስት ባደርገው ኖርዝ ኢስት አንድ ኦርደር ብቻ ነው ከ120,000 በላይ ያለው። ስለዚህ ፓራሜትር ባጭሩ ሪፖርቲንግ ሰርቪስስ ላይ ወይም ሪፖርታችን ላይ እንደዚህ አድርገን ማስገባት እንችላለን። በሌላ እስከምንገናኝ መልካም